ጌታቸው ጅቡቲና ኤርትራ በሚያወዛግባቸው ድንበር ላይ ሰፍሮ የነበረው የኳታር ሰራዊት አካባቢውን ለቆ ከወጣ በኋላ በስፍራው ውጥረት ሰፍኗል። ጅቡቲ ትናንት በአዲስ አበባ ላይ በሚካሄደው የአፍሪካ ህብረት ስብሰባ ህብረቱ ወደ ድንበሩ አንድ የእውነት አፈላላጊ ቡድን እንዲልክ መጠየቋ ተሰምቷልና ዛሬ ህብረቱ መደበኛ ጉባኤውን አጠቃለዋል። በዚህ ጉዳይ ላይ ምን ተባለ? ምን ተወሰነ? እሺ እንግዲህ ጅቡቲ ለአፍሪካ ህብረት ከኤርትራ ጋር በሚያዋሰናት ላይ የህብረቱ ትኩረት ቢሰጣት እና እንዳልሽውም የካታር ሰራዊት ለቆ ስለወጣ ይህንን ክፍተት ባካችሁ አሟሉልኝ፣ አንድ ማፍትሄ ነገር ፈልጉልኝ ብላ አቅርባለች ጥያቄ እና መንግስታቱ በሙሉ በአንድ ድምፅ ነው የተቀበሉት። ዋናው ጉዳይ ግን በአፍሪካ ህብረት በኩል ውይይቱ እንዲጀመር ሁለቱንም ወገናት የሚጎበኝ ኮሚቴ አቋቁማ ልካ ነበር ወደ ኤርትራ እና ኤርትራ ግን ይህንን በፊት ስለማላውቀው ጉዳዩን ሊቀበሏቸው አልቻሉም። ስለዚህ እነዚህ የተላኩትን የቡድን አባላት ባትቀበልም የአፍሪካ ህብረት ዋናው ፕሬዚደንቱ ራሱ ሙሳ ፋኪ መሀማት እኔ ራሴ ሄጄ ከኤርትራ መንግስት ጋር እዋይበታለሁ፣ ይህ ስብሰባ እንደተጠናቀቀ ወደዛ ነው የሚሄደው ብሏል። እንግዲህ አሁን ከኤርትራ በኩል የሚሰማው መልስ ነው የሚጠበቀው ማለት ነው። አዎ፣ ጥያቄን ያቀረበችው እንግዲህ የጅቡቲ እስከሆነች ድረስ የጅቡቲን ጥያቄ ሁሉም ተቀብሎታል። አሁን በኤርትራ በኩል ያለው መልስ ነው የተጠበቀ ያለው። እንግዲህ ሌላው ህብረቱ ያነሳዋል የተባለው በአህጉሪቱ ያለው የወጣት ስራ አጥነት ጉዳይ ነው። በዚህ ጉዳይ ላይ ምን ተወሰነ? ምን ውይይት ተደረገ? አዎ፣ እንግዲህ ህብረቱ ዋናውን የተነጋገረባቸው ነጥቦች እንዳነሳሱ ስለ አፍሪካ ወጣት ነው። ምክንያቱም እንደቀረበው ሪፖርት ከሆነ 1,200,000,000 ህዝብ ስለደረሰ ይሄ ደግሞ ወደ 25% ከ15 ዓመት እስከ 24 ዓመት የሚሆናቸው ወጣቶች ናቸው። በነዚህ ውስጥም ትምህርታቸውን ጫፍ ያደረሱ አሉና ለእነሱ ሁሉ ስራ የመፍጠር ጉዳይ አለ ብለው እንዲያውም የህብረቱ ፕሬዚደንት መሪዎቹን ወቅሰዋል። እዚህ ቃል ገብታችሁ ተግባራዊ እስካሁን ድረስ የማታደርጉበት ምክንያት ምንድን ነው? እንደዚህም ችግር አለ። ወጣቱ ነገ ተነገ ወዲያ ለዚህ መሰል የሚረከቡት አገሪቷ እነሱ ናቸውና ለዚህ መሰል ችግር ይጋለጣሉ። ይሄ ወዲያውኑ ተግባራዊ እንዲሆን ስራ አጥነት እንዲቀንስ የሚል ጥሪ ነው የተላለፈው። ጌታቸው፣ እንግዲህ ማጠቃለያው ምን ይመስል ነበር? የ29ኛው የአፍሪካ ህብረት መደበኛ ጉባኤ ይሄ ህብረት ሁሉም ተስማምተው በሰላም ነው የተጠናቀቀው። ዋናው ጉዳይ ደግሞ በሙሉ መሪዎች የተስማሙበት ለቀድሞ የጋናው ፕሬዚደንት ንዋክሚ ንኩሩማን እና ለኢትዮጵያ ንጉሠ ነገሥት ለቀዳማዊ ኃይለ ሥላሴ ለሁለቱ መታሰቢያ ሐውልት እንዲቆምላቸው ለአፍሪካ ህብረት መመስረት ዋነኛዎቹ እነሱ ናቸው በሚል ተስማምተውበት ሐውልት እንዲመሰረትላቸው ተወስኗል። ጌታቸው ተድላ ኃይለ ጊዮርጊስ ከአዲስ አበባ ለሰጠህን ማብራሪያ አመሰግናለሁ። እሺ፣ አሴብ እኔም አመሰግናለሁ።